ተከታተርንበት ደቂቃ ማለት ነው ወደ 10 ደቂቃ አርፍደን እስካል ሁሌ ጉዞ ይዘኝል ጉዞ ይዘኝል ይለኛል ዳጊ ከዛ በኋላ ለም ሰዓት ሲደርስ እሱ ይያል ሰፈሩ ቁጭ ካልኩ የስንት ሰዓት ይሰማ ምልክት አረገኝ ጭራሽ አብርሃም ቁጭ ካለበት ወደ ቀኝ ነኝ ወደ ግራ ነኝ ይያሉ በጣም አቆይቶኝ ማለት ነው እስኪመጣ መጠበቅ ነው ግን ዛሬ በቅጣት ወይ ደግሞ በጉዞ በደንብ አርጊ ነው ማሰቃየው ይምጣ ብቻ አድካሚ አድካሚ ምን ስለሆነ አለ ያለው ዘነኝ ከበደ በየኩ እንደዚህ አርጌ ዘነኝ ከበደ አድካሚ ነው ግን ዛሬ እንዴ አይ ብዙም አይከብድም ግን አረፍ ይያልን ይደል ከከተማ ትንሽ ነው የምንወጣው ግን ቆንጆ ነገር ነው እናሳያችሁ ጉዞ ላይ እኮ ናፍቃቸው ነበር አለው መጥቻ አለው ትላል እሺ ንግባ ዝግጁ ነና አዎ ግን ነዳጅ የለንም ነዳጅ የለንም ሰልፍ ማያዝ ነይ ሳቅ ዳሬ መጣው እሺ በቃ መንገር ላይ እንፈልጋለን ችግር የለም ና አንዱ የጉዞ አካል ነው እንሂድሽ እንሂድ እንሂድ ቆስቁሰው ቆስቁሰው ያዟ ስማ አሁን ሂሳቧን እንገራታለን ናፍጣ ግን እንደዚህ ዳይመንድ ነው የሆነብን ዛሬ የሞላ ነው አብርሽ እንግዲህ ይፈልጋል አይ ቲንክ አሁን ከዚህ በኋላ ምንድነው መሰለም እናደርገው ይሄን ፋሳ ይፈልጋል ምሳ ምሳ ነው የምንበላው ቁርስ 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 ምሳ ነው የምንበላው አልፈልግም አብርሃም ከዚህ በኋላ ያለ ቁርስ ሳልበላ የትም ቦታ አልበቃም ከፈለክ እዚህ ለአንተም ቅዳ ለራስ ምን ቅዳ ለራስ ምን ይጋራ አርጎ ዳጊ ና ና ና መኪናው የሞላ ስለሆነ መኪናው የበላ ስለሆነ እኛ ምን እንብላ እኛ መሙላት አስፈልገናል ምን አስበህ ነው እዛው እየደረስን ነው በጣም ትንሽ ነው የወጣነው ከከተማ ብዙም ግን እየደረስን ነው ኧረ እባክህ ትንሽ ነው ይቀራ ዋናው መድረሳችን እኔ ግን ስማ ቁርስ ብቻ ግን አይበቃኝ ምን ፈልክ ደግሞ አሁን ውሃ ምናምን እንደሚጠጣ ነገር ደግሞ እሱ ችግር የለም ያው እሱ ከዚህ አካባቢ ይተኛል ወሳኝ ቦታ ላይ ነው ደግሞ የምጠራው ቆሎ ጃሮ አይሻለ እ ጃሮ አይሻለ ለውለት በስሎ እንድንጠጣ ሱባን ምን ይደው አስካው ለምን ማልተናገርከው እግዚአብሔር ምን አይነት ሰው ነው በእናትህ አለባበስ ምን አለ 16 ኪሎ ሜትር ብቻ ነው የምንገባው ሱባ the oldest park in Africa. ገባ ገባ እንላለን አብርሽ የመንገለ ቡና ሰላም አረ እንዴ ነሽ የመንገለ ቡና ሰላም አረ በጣም አረም እንጠጣለን ትንሽ እንቆይና ብረድ እንዴ ታላቅ ሳይወር እንዴ ታናሽ ወር ና ቡና አለ ቡና እንዴት ነሽ ደህና ነሽ ማን ነው ስምሽ ትግስት ትግስት በቃ ትግስት ቡና ብለን ነው የመጣው ነው ራስ እስካሁን በትግስት ነው ትዬ የመጣው የኔ ስም ነበር ትግስት ለኔ አንድ ማንኪያ ሽ
ገብርዬ ወይ እስካሁን ስንት ኪሎ ሜትር መጣናል? እስካሁን ከሰበታ ትንሽ ነው ወጣነው። ከዚህ በኋላ ሱባ ምን ያክል ኪሎ ሜትር ይቀራል? 16 ኪሎ ሜትር ይቀራል። ትንሽ ነው እንጂ ይከብደናል እንደ ይገር መንገድ። በመኪና ቆን አይከብድ። በመኪና እንሄዳለን ወካ? ምን ተቆነ በመኪና ነው? አራ ሃይኪንግ ታዲያ ምን ጋር ነው የሚሆነው? አብሽ ተሰነ በእግር እንሄዳለን። በመኪና የሚኬደውን በመኪና እንሄዳለን። ምንም ችግር የለውም። ጥብቅ ደን ስለሆነ ደስ የሚል አየር ሁኔታ ነው የሚኖረው። ለምን ፀሐይ ነው? ምን አይነት እንስሶች እናገኛለን? እኔን የሚመስል አንድ አይደለም። አንተ ደግሞ ሞልቶ አልከት። ና እባክህ ትንሽ በጋሪ እንጂ ና። ምን ጭቆ ነው? ቆይ ቆይ ቆይ፣ አረ ተረጋጋ። ወይት ግድጅት ሳብ ሳብ። ትንሽ ቆይ። አረ ጠርዝ ጠርዝ፣ ወጣ በል። እረይ በቃኝ፣ ከአቅሜ በላይ ነው። እሺ ውረድ። ኧረ በቃኝ። እኔ ፓርኪንግ ጋር አድርሼ ልምጣ። ኧረ የኋላ ወር ላይ። እሺ ቆይ። ኦሽ ኦሽ። እንደ እንደ ኦሽ አንተ ኦሽ ማለት ይል ማለት ነው። አይ ወ ቆይ። እሺ ዱብ በል። ከዚህ በኋላ አገሩ አየሁ። እንዴናችሁ? ሰላም ነው? ሰላም ለዚህ ቤት። እንዴት ናችሁ? ጠላላ ጠላለ። እሺ አለ አለ። እዚህ ጋር ነውና ታቀ ታቀ። ያስ ታላቅ ታላቅ ብቻ ታላቅ። ያስ እንዴ! እናመሰግናለን እናመሰግናለን። ቺርስ ቺርስ። ና ና። አ እንካ ወንድማችን። ቺርስ። እሺ ከስናቁ ጠላ እስከ ስንት ፍንጆግ ድረስ ተጠላ? በጣም አሪፍ ዳኪ። ተመቸኝ። ጤፍ ነገር ነው ከላይ ያለ እና እህል ነው እየጠጣን ያለ። ተጋግሮ ከሚመጣ እንደሆነም እንደዚህ እንደዚህ በፈሳሽ መልክ ከማኘክም ከዚህ በኋላ አንድ ጆግ ደግሞ ቢሆን ኖሮ ጫካው እና ነበር። ምን ነው አረዳታ። ደረሰን ደረሰን ይላል።
የእግር መንገድ ቢቀረም ደርሰናልና እንውረድ። ሱባ ናሽናል ፓርክ ደርሰናል። ላ እናመሰግናለን። ቁጭ በይ። ትንሽ ረፍት ደግሞ ምን ልታወጣ ነው? ይበላ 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 ነው ፈልገው ሁሌ እና እዚህ ድረስ መተን ትንሽ ማስታወሻ እኮ መቅረጽ አለብን። እገጣጥም ያስራል። አየሩ ግን በጣም ደስ የሚል አየሩ ደስ ይላል። ካልዘነበብን ነገሩ ድንኳን ስለያዝን ችግር የለውም ችግር የለውም። ወንድሜ ክፈል፣ ስከፍል ነው የሚያምርብህ። ዝም በል። እንደ ዳጊ ሰላም ነው? እንዴት ነህ? ሰላም ነው? አማን ነው? እንዴት ነህ? የሁሉንም ሰው ነው ከፋፍዬ የመጣሁት። ካሜራ የለ ምን የለ ሁሉን ጨራረስክ? ጨራርሽ። ኦኬ ሰላም ነው? እንዴት ነህ? እንኳን ደህና መጣሽ። ሰላም ነው? ፋይናንስ ክፍል እሱ ነው። ኦኬ አይደል? እሺ እንዴት ነህ? አለሁ። ሰላም ነው? አለሁ። እስኪ ራስህን አስተዋውቅ። ስሜ ደሜ ረጋሳ ይባላል። የሱባ ብሔራዊ ፓርክ የአስጎብኚ ባለሙያ ነኝ። ተቀይሯል። በፊት ሌላ ስም ነበረ፣ አሁን ፓርኩ ነው። አሁን ፓርኩ ነዋል። አሁን ስለ ሱባ ወደ ውስጥ ገብተን ካምፕ ሳይቶች አሉ እያየን እንሄዳለን ማለት ነው። ኦኬ እሺ። ዝግጁ ናችሁ? በደንብ ዝግጁ ነው። እሺ በደንብ በኃይለኛው። እሺ እንሂድ። ዝናብ ሊመጣ ስለሚችል ዱንካን ካላችሁ ዱንካናችሁ። አሁን ያለ ነው ፎረስት ኦፊስ ኦኤምኤል ያምላ ነው ያለ ነው። ከዚህ ተነስተን ሶስት ካምፕ ሳይቶች አሁን ፎረስት ኦፊስ ኤምኤል ፎረስት ኦፊስ ላይ ነው። ስለዚህ ከዚህ ተነስተን ወደ ውስጥ ሶስት ካምፕ ሳይቶች እናገኘዋለን። የመጀመሪያ ጃናዊ ካምፕ ሳይት ነው። እዛ ስንደርስ ሞር ስለ ካምፕ ሳይቱን አብራራ ነው። በፈጣሪ እንዴት ደስ እንደሚጫካ ሰላም ይሁን አየሩ። ይሄኛው ነው ይሄ ዛፍ ሌላ ለየት ያለ ግሪን ይሄ ከአንደኛው ግሪን ይለያል። ድግጣ ይባላል። ድግጣ ይሄ ደግሞ ዝግባ በጣም ኢንዲጂነስ። ስንት አይነት ዛፍ ነው ያለው እዚህ ውስጥ ግን? 167 አይነት ዛፍ። ከነዛ ውስጥ ደግሞ አራቱ እኛ ሀገር ብቻ የሚገኙ አገር በቀል የሆኑት የሀበሻ ጽድ፣ ኮሶ። ምንድን ነው እዚህ ያለ? የውሃ ታንከር ነው። ይሰራል። መቼ ነው የተሰራ? ይሄ የቆየ ነው። ባለስላሴ ጊዜም ነበር ነው? ባለስላሴ ጊዜ ነበር? ኧረ እባክህ። ችግኝ ጣቢያ አለ። የኢትዮጵያ የመጀመሪያ ችግኝ ማፍራት ተጀመረ እዚህ ሱባ ውስጥ ስለሆነ ውሃውም ለዛም ይጠቅማል። ድምፁ ሰው ይሰማል። አብርሽ ይከፈታል። አይ በጣም ጠንካራ ነው እንትኑ፣ ክብደት አለው። ስንት ሜትር ይሆናል? ወደ ታች ሳይሆን ሜትር ኩብ ነው። ሜትር ኩብ ነው። ወደ ይሄ 20 ሜትር ኩብ ነው የሚይዘው። ያኛው ደግሞ አዲስ ነው፣ ወደ 30 ሜትር ኩብ ነው የሚይዘው። የሀገሩ ማህበረሰብ ከዚህ ነው የሚጠቀሙ ማለት ነው። እነሱም ብቻ ሳይሆን እንግዳ ራሱ ስፕሪንግ ናቹራል ስፕሪንግ ወተር ስለሆነ ከዚህ መጠጣት ይፈልጋል። እንትን ግን የለም ይሄ ከስር እንደዚህ በቅጠል ነገር ብንጠጣ ይቻላል። እሱ ፈልገ ነው አይደል? አብራ የምንጭ ውሃ ነው ይሄ። ራሱ የምንጭ ነው። ምንም ነገር ያልገባበት በቃ ኦሪጂናሉ። አየው ዳጊ፣ አንዱ ዛፍ ራሱ አንዱ ላይ ነው የሚወድቀው። ሲወድቅ እዛ ደገፍ ይላል
እዛው ደሞ ያድጋ ያድጋ ዛፎቹ ግን ተመችቷቸው ተመችቷቸው ተሞላቀዋል በጣም አያችሁ አሁን ይሄ ይሄ ወይራ ዛፍ ይባላል ይሄ አዎ ፈጣሪ ምንድን ነው ክሎ ጽዱ አዎ እድሜ ጠገብ ዛፍ ነው ይሄ ግን ብቻውን 500 በልቶ ነው ማለት ነው ወደ 500 አመት 500 አመት ብቻውን አዎ ወይስ አጠቃላይ እዚህ ውስጥ ያሉ ዛፎች አይ አጠቃላይ የአበሻ ጽድ የተባለው እድሜያቸው በጣም እዚህ ጋር ያሉ ማለት 500 አመት አምረጭም እኮ ስንት ታሪክ አይተዋል እኮ እንዴ ታዲያ ስለዚህ እዚህ አካባቢ ካምፕ ማድረግ ይቻላል ፓርክ እዚህ ነው የምናደርገው እዚህ ጋር ካምፕ ማድረግ ትችላላችሁ ዝናብ ከመጣም አያስፈራም አውሬ ምንም የለም አውሬ አለ አውሬ ወደ ሰው አይጠጋ ካምፕ ማድረግ ይቻላል እኮ ነው ያ አማርኛ እኮ ነው ባይገባኝ አውሬ አለ ግን አውሬ ወደ ሰው አይጠጋ የሚባለው አማርኛ እኔ ግራ ይገባኛል እኛ ነን እኮ የመጣንበት ለዛ ነው ግን ምንም አያደርግም ምንም አያደርግም ምን ምን አለ እንስሳ እንስሳ ወደ 32 አጥቢ እንስሳቶች አሉ ከ32ቱ አጥቢ እንስሳቶች ነብር አለ ጅብ አለ የዳልጋ አንበሳ አለ ምን ፈራ እንዴ አዎ ይሄ ሁሉ ነገር ዳጊ ራሱ አልፈራም እንዴ ያው ሸምቴ መጥቷል ጆሮ አንበሳ አለ የዳልጋ አንበሳ ያምንም አንበሳ ነው አንበሳ ከሆነ መባላት አይቀር ስቡንም ተጣሳ የዳል ጌዝ ነው ያልካ ተሳብሮ አንበሳ አንበሳ አናሪ ባለ ያው የካናብሩ አነስተኛ አናሪ የሚባል አለ በቃ ዝም ብለን እንጣለውና ዞር ዞር ብለን አይተን ዝናብ ከዘነበ መጣለያ እናርጋለን ካልሆነ ግን ለማደር እኛ ፈሪነ ካረረ ወይ ላምበሳው መጣለያ አርገን እንዳለ ቴንታችንን እንጣለና ትንሽ ውስጡን ደሞ ዞር ዞር ብለን አይተን በጣም አሪፍ የራስን ቤት ራስ ተሰራለ የራስን ቤት ራስ ይሰራል ወንድሜ ተጋግዘን ብንሰራውስ ከኔ ፊት ነው የምትሆነው እኔ ከኋላ ነው የምሆነው ኧረ ቀድመን ምንም ነገር ከመጣ ከፊት ስለሆነ ማንን ላግዝ አሬን እሺ ደግሞ ምፍራቱ እንደነከ ብርዱ እንዴት ነው ግን ማታ ማታ አይ ምንም አይደለም ወጻ የመጣች ጻሃ ግን ብላ ነው አይ እባብ እባብ ማን ረረረረ ወደር አለ ወደር አለ አስ ወረጋ ነው ምንም ያቀኔ እኔ ይዞ ይላል እግዚአብሔር ጉንዳ ነው ይሁን ለቴንቱ ላይ ወጣ ወይ ወይ ቦርሳን አታስቀምጡም ደስ አረበናት እሺ ታርጎ እሺ ታርጎ እሺ ታርጎ እዚህ እንዳትመጣ ዳጊ ትንሽ እሸት እንበልዴ አረ በጣም አይ አስወር እዚህ ጋር በጣም ከከባድ ነው ያለው አዎ ንሞክር በቃ ታል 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 ምን አረ ገደረኝ ምን አረ ገደረኝ እና ሳተኛል ተድርና አንተ እዚህ እንዴት ነው መሰኝ ዞ ሰራ ማለት ይሄ ነው እንግዲህ በቃ ሰራ ተገኘ ቤቴ ሞላ እንዳቻማረ እጥ የኔ ገላ ታኖሮ ተዳልቶ እስኪ ዳላ እያለይ ኖራል መላ መላ ወይ መላ ወይ መላ ወይ መላ ወይ መላ ምን አይነት ፍቅር ነው ነበር ሙዚቃ ወዳልን ዋሽንግተን ነው የሚወደው ዋሽንግተን ነው የሚወደው አዎ የዳጊ ድምጽ እኮ ወደ ዋሽንግተን ይጠጋል ዳጊ ታታ ነው ታታ ሰዓት ይለምናት
ይመች ነውታ አንተ እንዴት እንደሚመች ዳጊ በኋላ ይመቻል በደምና አንተ ድሮሜኒ ምቀኛ ምቀኛ የግድ ይመሻል በለው ነገር ሻጣ እንዳይመሽብ ዳጊ እንዴት ብቸኛ ከነ ቆም ከሰው ቆና ስንት ቦታ ቦታ የሚያሳያችሁትን እዚ እንዴት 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 ጭራሽ እህ ተፈጥሮን ጫካ ያያያችሁ ጠብቀኝ ወንድሜ ክፍት ተውኮ ነብር ቢገባስ ምን ማለት ነው አንበሳ የዳልጋ አንበሳ የዳልጋ አንበሳ ይተካል እዚው ጫካ ውስጥ እና ይመጣል ለሊት ዲዳቆቹ ምናን እየበላን የሚኖረው ማለት ነው አዎ ድኩላዎቹን ያደነ ይበላል ስትታይቁ ድኩላ ተመስላለ ጉደፈላ በበላ ነብርኮ የዛፍ ብራንች ላይ ልተኛ ይችላል የዛፉ ቅርንጫፍ ላይ ሊሆን ይችላል አይታወቅም አለኝ የየኒ እንድታችን የየኒ ተደንግራ ገባን እንዴ ያርክ አንድ ሯጭ ነበረች ትግራ ደሞ እንደዚህ ከላይ ነው አመጡ በሚለው አዎ ዳጊ ናንጂ እሺ ደክመኝ እኮ እ ደክመኝ ነብሩ ተዛላለ አመጣ አባናት ተው እኮ ና ትንሽ ሞከረ አረ የት ነው የጠፉት አብርሃም አብርሃም አቴ ይርቀል ይደረፉ አብርሃም ወይኔ ጉዴ አይ ጠፉብኝ ወይኔ ጉዴ ተለ ቀልደማ የለም አይነት ቀልድ ነው ቀልዶ በእናትህ ደነስ ምን አይነት ምን አይን አብርሃም ምንም ችግር አለብህ ምንም ችግር የለም አረ በእናትህ በጣም ችግር አለብህ እና መንገድ ላይ ስታሰቀይኝ እኮ ነው የመጣው ትንሽ በዚህ በዚህ ነው ማከከ ጉንዳ አንደኛ ጉንዳ ነው አላስቀምጠው ሁለተኛ በቃ ደከመኝ ፈራሁ አንተ ምንድን ነው ቦታው ምንም ሰውየው ሴት ሄደ ሄደ አረ የምር ሄደ ለአንተ ለአንተ ሰጥቶኝ ሄደ ምንድን ትንሽን ሞክርሽ ነው በዚህ ጌም ስለኛ አረ ከደለኝ እንዴ ለበጣውበት ነው የሚሄደው በመጣንበት ማከሄድን ጭራሽ ሌላ ነገር ነው የፈጠረው እንደዚህ ወደ ላይ ብንወጣ ይሻላል አረ አብራበት ምንም አላደርገም ያው በቃ ከዚህ በኋላ አለ አለጣም ማለት ተጠለፈ ና ማል ና ና ና ና ና ብታምነኝ ነው የሚሻል እት አረ ወይኒ ከብረ ወርቃ ወርቀ ነው አፈርድም ያ የኔ ብራቱ ቺምቡታ አሳጥርልኝ አሳጥርልኝ እንጂ የኔ ናት ደርጋባት ይው ቀጤሞ ምናምን እጅ ውስጥ አብራም እንደዚህ ደንግጠህ ማጥቀር ናሽ ፎቶ አንሳ ቆንጆ ፎቶ ነው ማነሳ
ايوه بنات عندي ستتايكو فرامس عربي كريسبي إجري ما يكون هذا طن عارنو ما يجاوي. تتارش. دمي. دمي. أقول له بالله ناش. بلا عفني بلا على كبرى. زين بيكونوا سايو أساس تبينوا ناشنا. أنا كفلة كات تارا من جنك. عندي عند زورن يمشى. دمي. كتاي بيكونوا زي كتاتك منو ما تاي. اشي سكوندرس انتن انين جي متوت هون دمو لمرا بفلكو منجد ارغن ابيتش ادرسني دنكونو غا ناسكي بيتك انت كون اقوالو بلاي زمبل يشينيو زمتل دمي دمي تزاري اندي دمي زاري سراو سرا سرا نو اندي ምን አጠፋው እንዴ? ግጣው ቢየቆ ነው ያጠፋው። ተናይ ምን አርግ ይጠፋው ደም ምን አስቀኝ ነው? ወላ አብራም ነግሬ ነው። በናፍሳ ስጋ የተጫወተብኝ። ደም ከዛፍ ላይ ወርጂ ነብር ከላይ ይመጣል ስላልኩ ከላይ ወርጂ ትንሽ አስደነገጥኩት። እንጂ ሌላ ምንም አላደረኩት። ታግድ ነው። በጣም ነው ቦታው የሚያምር አይደል? እጅግ በጣም በጣም ነው ደስ የሚለው። አብርሃምን ለመፈለግ ስል በጣም ብዙ ተዘዋወርኩኝ እና በቃ በጣም ነው የሚያምር። በቀን ውስጥ ደርሶ መልስም ከፈለጉ አዳር መጥቶ ማየት ይችላሉ። ደስ የሚል ተፈጥሮ ያለበት ቦታ ነው። በቱሪስቶች አይናችን ደግሞ ሁሌ ተፈጥሮ የቦታ ሁሌ ለየት ያለ ነገር ነው እናሳያችሁና ዛሬ በእኛ አይን ውስጥ ሆናችሁ በእርግጠኝነት ይሄን ቦታ አይታችሁ እንደምትወዱት መናገር እንችላለን። ደሜ በጣም እናመሰግናለን። ዳጊ ትንሽ እንዙራውን ደሜ አሁን ከዚህ በኋላ ይጠፋብኝ። ካሁን በኋላ ደሜ ነው ለዚህ ገመድ ገዛና በርቀት በቃ ሁን ይድሱ እኛ ትንሽ ዞር ዞር ነበር። አይ አይ ለማንኛውም ግን ያስፈልገናል። ሻራ እሺ እሺ አንተ ራስ እንደጠፋ አንተ ነው የሚያስ